ይገርማል እኮ አሜሪካም ለዚህ ያለ ነገር አለ እንዴ? አራታ ሲቲ እ አአ ማነጣ መስሎሽ ነው እንደዚህ መታወሩ? እውልሽ ምን መሰለሽ ከዚህ የተሻለ ስራ ለመስራትና ህዝባችንን በታማኝነት በቅንነት ለማገልገል ከኛ የተሻሉ ሀገራት ጋር ልምድ ልውውጥ ማድረግ አለብን የተሻለ ተሞክሮ ማግኘት አለብን በሚል ማኔጅመንቱን አሳምኛለሁ እና ወደ አሜሪካ መምጣት የማይቀር ብቻዬን መመጣውማ እኔ ወደዚህ ተመልሼ ማልመጣ ከሆነ ብቻ እዲ ምን ሆነሻል እኛ ጋር ያለው ግምገማ መሰለሽ እንዴ በእውነት ሚገርምሽ ይሄን ተረጣሬ ለመስጋትና አፋቸው ለማሰስ ቢይ ጠቅላላ ማኔጅመንት አባላቱን ይዤ ነው መጣው አዎ ምን መሰለሽ ዋናው ነገር ይሄኛው የአሜሪካ ጉዞ አሁን በእቅድ ውስጥ ይያዛል ገብቻለሁ ከመደበኛው በጀት ላይ አቀናንሰና አድ እንደዛ ቆሞ በዛም ለዛ ነው አዎ ከመደበኛው ባጀት ላይ አቀናንሰን ነው ዳም የከመጣ ለዛ ነው ሰላም ነው አቶ ገብሩ ያስተል ትላንት ደብዳቤ አስገብቼ ለዛሬ ቀጥረውኝ ነው እኔ ጋር አዎ ደብዳቤውን አይቼ ጨርሼ ነገ ተመልሳና ብለውኝ ነው ቅርታ በጣም ስራ ስለሚበዛብኝ የሚመጡትን ባለ ጉዳዮች ሁሉ ማስተዋወስ አልችልም ማን ነው በርስመ ጥላሁን ይገዙ ነገ ተመለስ ጨርሼ ጠብቃለሁ ዛሬ ነገ እየተባለኩ ወሩ ሙሉ እዚህ ቢሮ ስመላለስ ነበር ዛሬ ጉዳይን ሳጨርስልኝ ከዚህ ቢሮ አልወጣም ይኸውልህ አቶ ጥላሁን ምን መሰለ እኔ እዚህ ቢሮ ስመላለስ ብዙ ባለ ጉዳዮች የራሴ ቢሮ ይጠብቁኛል እኔ ብዙ እንግልት እየደረሰብኝ ስለሆነ እባክዎት እንዴ ይገባኛል ግን እሺ አብቱታ ደብዳቤን እስቲ ደብዳቤው መቼም ለሶስተኛ ጊዜ ደብዳቤ ጠፍቷል እንደማይሉኝ እርግጠኛ ነኝ። ይገርማል። የደብዳቤዎች መጥፋት እዚህ መስሪያ ቤት ውስጥ እንደ ትልቅ ችግር ነው። እኔ ጋር ብቻ አቋደ። ሌሎችን ቢሮ ውስጥ ተመሳሳይ ደብዳቤዎች መጥፋት ሁኔታዎች ናቸው ያሉት። ይህንንም እንደ ቁልፍ ችግር ተወስዶ ደብዳቤዎች የት ነው የሚሄዱት? የት ነው የሚጠፉት? ምን አይነት ይዘት ያላቸው ናቸው የሚሉት ጥያቄዎች የሚመልስ በስራ አስፈጻሚው ስር የተቋቋመ አንድ ኮሚቴ አለ ይባላል። አቶ ገድሉ እኔ እንደርሶ እኮ ጊዜ የተረፈኝ ሰው አይደለሁም። ደብዳቤውን ይስጡኝ። አቶ ጥላሁን ነገ ጨርሼ እጠብቃለሁ። ተመለስ። የራሴን ደብዳቤ ለመውሰድ ነው ሌላ ቀጠሮ ነገ መመጣው? ለአለቃ ከሳለሁ እጄ። እኔ እኮ ችግር ይደርስባል ብዬ ነበር ደጋግሜ የመጣሁት። አሁን ግን እጄ ከሳለሁ። ስራ አስፈጻሚ ሶስተኛ ፎቅ ላይ አለ። ይቀልዱ። እሺ። ሄሎ ወዝራ መሳለ አው ዘውኒ አው ዛሬ የሚያልቅልኝ መስለኛል አ ይዤ መጣለሁ በቃ ዛሬም ብቻ ታገሽ እሺ እግዚአብሔር ይስጥልኝ አመሰግናለሁ ሰዎቹ ናቸው ዛሬ ካላመጣ እንዳትመጣ ብለው ወዘሮ ሚላት ዛሬ ደርስልኛል አይደል? እየሰራው ለነ ያያይ ዛሬ ካልጨረስሽልኝ ትልቅ ይሰራ ውስጥ ነው። እየጨረስኩልህ ነው። ፕሪንት ማድረግ ነው ይቀር። ሁለት ደቂቃ ፈጃልብላችሁ በር ላይ ለጠፋችሁ ታገልግሉት። በሁለት ወሩ ካለቀም ጥሩ ነው። አመሰግናለሁ። ውይ
ጠይቄ ረስቸው። ምን ነው ወይዘሮ ሚላት? ለካ ወረቀት አልቋል። ሌላ ተክበታ? ለተቀማሽ ሰማይ ቅርብ ነው አሉ። እዚህ መስሪያ ቤት ውስጥ ብትዞር ወረቀት የሚባል ነገር የለም። እና ወረቀት እንዲገዛ ጠይቀናል። ወረቀቱ ኪመጣ ደግሞ መጠበቅ ግድ ነው። እኔ እኮ የምፈልገው ጉዳዩን ለዛሬ ነው። እና እኔ ወረቀት መሆን ይችላል? አልችልም። እሺ ወረቀት ገዝቼልም ታ? አሰራራይ ፍቅድ እ? አሰራራይ ፍቅድ ማለት? ጥሩ እዴ ጨርሰው ቆራል እቺ ታርግልን? በጣም ይቅርታ አልጨረሱ። እኔ ምን ለባለ ጉዳይ መልስ ለመስጠት አይደል እዚህ ተቀመጡት? ይሄን ሁሉ ሰዓት ስልክ ማነጋገር ምን ማለት ነው? እስኪ ፍረዱ። በጣም ይቅርታ የውጭ ስልክ ስለሆነ ነው። ለምን ከማርስ አይሆንም? ግቢና ጥሪልን ንገሪልን እየጠበቅነው አይደል እንዴ? እዚህ ተቀመጠው እኮ እኛን ለማገልገል ነው። ስራ ተሰን እኮ ነው የመጣነው። ወረፋ ምን ነበር ጉዳይ? ዋና ስራ አስፈጻሚው ጋር ቅሬታ ለማስገባት ነበር። ቅሬታ ለማቅረብ ከሆነ ሁለተኛ ፎቅ ላይ ወጣ። ምን? ሁለተኛ ፎቅ? አዎ ሁለተኛ ፎቅ ላይ ቅሬታ ሰሚ እዛ ነው ያለው። እ? ሁለተኛ ፎቅ ላይ ቅሬታ ሰሚ እዛ። ሁለተኛ ፎቅ? አሹ እኮ በጣም የሚገርም ነው። እሺ አንድ ሳምንት ምንም አይደለም፣ ሁለት ሳምንት ምንም አይደለም፣ ሶስት ወር ሙሉ ያሹና ምናልባት ጉቦ ፈልገው ቢሆንስ? ጉቦ? ይሄን ለደቂቃ አታስበው። ለራሳችን መብት ነው ጉቦ እንደገና የምንከፍለው? አናደርገው። ያ ሞዳላት ባይ ዘወይ ሁለት ሰዎች መቶ ቅሬታ አሰምተው ነበር እና እኔ የተመላለሳችሁ ጠይቁ አልኳቸው። አንተ ምን ይመስላል? ልክ ነው። አንተ ቅሬታ ሰሚናል። ቢሮ ይምጡ፣ ቅሬታቸውን ያሰሙ፣ አዳምጣቸው። ወደ እኔ ቢሮ ማምጣት አስፈልግ። እናም ትልቁ ጭንቀቴ የአሜሪካ ጉዞ ሌላ ጨነቀ ይመስል ልጆቼና ይሄ እዚህ የመሬቱን ጉዳይ ምናምን እንዴት እንደማደርገው ግራ ገብቶኛል። እሱ ሀሳብ አይቆ ሁሉንም ነገር እኔ አመቻችላለሁ። ልጆችህንም ቢሆን በሚቀጥለው አመት ማናጅመንት ውስጥ ተከታቸውና ይዛቸው ትሄዳለህ። ችግር የለም። እሺ ለማንኛውም እነዚህ ሰዎችን እየተመላለሳችሁ ጠይቁ ብያቸዋለሁ እና እንደሱ ይችላል። ከአሜሪካ ስደርስ ሁሉ ነገር ደርሼ ልመለስ፣ ሁሉ ነገር ይሳካል። ኦኬ እሺ። እንዴ እየመለስክ ሊዳ ሂድ። እሺ አመሰግናለሁ። ኦኬ ባይ። እሺ ቅሬታዬን ለማሰማት ነበር የመጣሁት። ያው ባለፈው አዎ የእናንተ ጉዳይ ትንሽ ውስብስብ ሆኖብናል። ምክንያቱም እሳቸው በአሁን ሰዓት ማናጅመንቱን ይዘው ወደ አሜሪካ ሀገር ይሄዳሉ እና የእናንተን ጉዳይ ቁጭ ብለው የሚመለከቱበት ጊዜ የለም። እናም ከዛ እስከሚመለሱ ድረስ እናንተ እየተመላለሳችሁ ብትጠይቁን ጥሩ ይመስለኛል እና እንደዛ ብታደርጉ ደስ ይለኛል። አሁንም ነው የምንመላለሰው ማለት ነው? አዎ ይኸው ነው። እናንተ እናቃለች። እናመሰግናለን። የፌደራል ከፍተኛ ፍርድ ቤት ዳኛ ሙልጌታ በላይ ችሎቱ ስራውን ጀምሯል። እንግዲህ ፍርድ ቤቱ ይህን መዝገብ ለዛሬ የቀጠረው የግራ ቀኛችሁን የመዝጊያ ወይም የክርክር ማቆሚያ ንግግር ለመስማት በሚል ነው። በዚህ መሰረትም ፍርድ ቤቱ የግራ ቀኛችሁን የመዝጊያ ወይም የክርክር ማቆሚያ ንግግር ያዳምጣል። በመጀመሪያ ክርክራቸውን የሚያሰሙት የፌደራል አቃቢ ህግ ይሆናሉ። አቃቢ ህግ ይቀጥሉ። ተከሳሾች ፈጽመዋል ብለን የወንጀል ክስ ያቀረብ ነው የወንጀል ህግ ቁጥር አንቀጽ 420 ንዑስ አንቀጽ 2 በመተላለፍ የስራ ግዴታቸውን ወይም ኃላፊነታቸውን በአግባቡ ያለመወጣት ወንጀል ፈጽመዋል በሚል የቀረበ ክስ ነው። አንደኛ ተከሳሽን በተመለከተ የተከበረው ፍርድ ቤት የተለያዩ አገልግሎት ለማግኘት የሚመጡም ሆነ አቤቱታ ለማቅረብ የሚመጡ ተገልጋይ ግለሰቦችን የተከበረው ፍርድ ቤት አላግባብ በማጉላላት የተለያዩ ስራውን ለመፈጸም የሚያስፈልጉ ግብዓቶች አልተሟሉም በሚል ምክንያት በማመላለስ ከሶስት ወር ላላነሰ ጊዜ
ሲያመላልስ ያጉላላ ተገልጋዮችን የቆየ ስለመሆኑ በግልጽ በመስክሮቻችን አቅርበን አስረድተናል። ስለዚህ ይሄን ድርጊት ፈጽሞ ነው የተከበረው ፍርድ ቤት። ስለዚህ የሥራውን በአግባቡ አልተወጣም። ሁለተኛ የተከበረው ፍርድ ቤት ሁለተኛ ተከሳሽን በተመለከተ የተቋሙ ዋና ሥራ አስፈጻሚ እንደመሆኑ መጠን የተቋሙን ሥራ እንቅስቃሴ የበጀት አጠቃቀም መቆጣጠር መከታተል ሲገባው የተከበረው ፍርድ ቤት አንደኛ ለተቋሙ የተመደበው በጀት የሥራ እንቅስቃሴውን ለመምራት በቂ ሆኖ ሳለ ይሁንና የሚያስፈልጉ ግብዓቶችን ያልተሟሉ መሆኑን ያወቀ እንዲሟሉ አላደረገም። ከዚህ በተጨማሪ ይልቁንም የተከበረው ፍርድ ቤት መሰረታዊ ሥራዎች ላይ ከማተኮር ይልቅ በጀቱ ሌሎች ከውጭ ጉዞ ጋር የተገናኙ ነገሮች ላይ ወይም ጉዳዮች ላይ እንዲያተኩር በማድረግ የሥራ እንቅስቃሴውን ሲመራ ነበር። ይሄ ደግሞ የሥራ ኃላፊነቱን በአግባቡ እንዳልተወጣ የሚያሳይ አንድ ማሳያ ነው የተከበረው ፍርድ ቤት። ሶስተኛ ተከሳሽ በተመለከተ አንደኛ ተከሳሽ የሚሆን ሁለተኛ ተከሳሽ በአጠቃላይ በሥራ ክፍሉ ወይም ደግሞ በተቋሙ ውስጥ የሚከናወኑ የሥራ ግድፈቶችን ተመልክቶ እርምት እርምጃ እንዲወሰድ ማድረግ ሲገባው፣ ከዚህ በተጨማሪ ተገልጋዮችም አቤቱታ አቅርበው ቅሬታ አቅርበው ወደ እሱ ሲመጡ ተገቢውን ምላሽ በተገቢው ጊዜ መስጠት ሲገባው የሥነ ምግባር ኮሚቴ ወይም የቅሬታ ሰሚ ኮሚቴ ሆኖ በሚሰራበት ክፍል ውስጥ ይህንን አላደረገም። ስለዚህ ሥራውን በአግባቡ አልተወጣም። ስለዚህ በአጠቃላይ የተከበረው ፍርድ ቤት ሦስቱም ተከሳሾች በመንግሥትና በሕግ የተጣለባቸውን ኃላፊነት በአግባቡ ባለመወጣታቸው አንደኛ በመንግሥት የመንግስትን ስራ በድለዋል። ከዚህ በተጨማሪ ህብረተሰቡ በመንግስት መስሪያ ቤቱ ላይ ያለው አመኔታ እንዲሸረሸር አድርጓል። ከዚህ በተጨማሪ የተከበረው ፍርድ ቤት በተከሳሾች ድርጊት ግለሰቦች በተለይ ጊዜያቸውን ገንዘባቸውን አጥፍተው አገልግሎት ለማግኘት የሚመጡ ግለሰቦችን በከፍተኛ ሁኔታ ኪሳራ ላይ የሚጥል ድርጊትም ፈጽሟል። ስለዚህ የተከበረው ፍርድ ቤት በተከሰሱበት የወንጀል ሕግ ድንጋጌ ስር ጥፋተኛ እንዲባሉ ነው የምናመለክተው። እሺ እንግዲህ የአቃቤ ሕግን የመዝጊያ ወይም የክርክር ማቆሚያ ንግግር ፍርድ ቤቱ አዳምጧል። ቀጥሎ የተከሳሾችን የመዝጊያ ንግግር ፍርድ ቤቱ ያዳምጣል። በመጀመሪያ የአንደኛና የሁለተኛ ተከሳሾች ጠበቃ የመዝጊያ ንግግሮትን ያሰሙ። እናመሰግናለን። የተከበረው ፍርድ ቤት የክርክር ማቆሚያችንን አንደኛና ሁለተኛ ተከሳሾችን መነሻ በማድረግ እንደሚከተለው እናቀርባለን። ከሳሽ ፌዴራል አቃቤ ሕግ በደንበኞች ላይ ያቀረበው የወንጀል ሕግ አንቀጽ 420 ንዑስ አንቀጽ 2ን ተላልፈዋል በሚል ነው። የተከበረው ፍርድ ቤት በዚህ አንቀጽ ወይም ይህን አንቀጽ ሊያቋቁሙ ይችላሉ ተብሎ የሚታሰቡ ፍሬ ነገሮችን ስንረዳ በሕዝብ ወይም በማህበረሰብ በመንግስት እንዲሁም ደግሞ በግለሰብ ደረጃ ወይም በእነዚህ በማህበረሰብ ክፍሎች ላይ ጥቅም ላይ ጉዳት ማድረስን በተመለከተ ነው። የተከበረው ፍርድ ቤት ይህንን አያይዞ የወንጀል ሕግ አንቀጽ 23 መሰረት በማድረግ አንድ ወንጀል ተብሎ ወይም አንድ ድርጊት ወንጀል ተብሎ ሊሰፍር የሚችለው ህጋዊ፣ ሞራላዊና ግዙፋዊ ፍሬ ሀሳቦች በአንድነት ተሟልተው መገኘታቸው ሲረጋገጥ ነው። ይህንን መነሻ በማድረግ ከቀረቡት የመከላከያ ምስክሮች ወይም ማስረጃዎቻችን በመነሳት ደንበኞቼ በማህበረሰብ ክፍል ላይ ወይም በመንግስት እንዲሁም በግለሰብ ላይ ያደረሱት ምንም አይነት ጉዳት የሌለ መሆኑን መነሻ በማድረግ የፈጸሙት ወንጀል የለም ሊያስብል የሚችል ሀሳብ እናቀርባለን። ከዛ በተጨማሪ የተከበረው ፍርድ ቤት የመንግስት ሰራተኞች አዋጅ ቁጥር 551 ህዝባር 99 አንቀጽ 61 መሰረት በማድረግ የምናቀርበው መከራከሪያ ነው። ይሄም የሆነው የተከበረው ፍርድ ቤት በዚህ በተጠቀሰው የህግ ክፍል ላይ አንድ የመንግስት ሰራተኛ ምን አይነት ኃላፊነቶችና ግዴታዎች ሊኖሩበት እንደሚችሉ ሰፍረው ይገኛሉ። ይህንንም መነሻ በማድረግ የተከበረው ፍርድ ቤት ደንበኞቼ በአዋጁ ላይ የሰፈሩትን የመንግስት ኃላፊነቶችና ግዴታዎቻቸውን በአግባቡ ሲወጡ የቆዩ መሆኑን ካቀረብናቸው የሰነድም ሆነ አግባብነት ካላቸው ሰው ምስክሮች መረዳት የሚቻል ነው። ከዛ በዘለለ የተከበረው ፍርድ ቤት ከሳሽ ፌዴራል አቃቤ ሕግ ሲያቀርቡት እንደነበረው ደንበኞቼ ከሁለት ወራት በላይ በባለጉዳዮች ላይ መጉላላትን ፈጥሯል የሚል ነው። ይሄም የሆነው የተከበረው ፍርድ ቤት በመስሪያ ቤታቸው ወይም ደንበኞቼ በሚመሩት የመንግስት መስሪያ ቤት ውስጥ ከፍተኛ የሆነ የበጀት እጥረት ያለ መሆኑ ነው። በሶስተኛ ደረጃ የምናቀርበው መከራከሪያችን የተከበረው ፍርድ ቤት ደንበኞቼ የሚመሩት የመንግስት መስሪያ ቤት በአንድ ወገን ከፍተኛ የሆነ የበጀት እጥረት ያለበት ከመሆኑ ባሻገር በተጨማሪም ደግሞ የሰው ኃይል እጥረት የሚስተዋልበታል። ይህንንም መነሻ በማድረግ የተከበረው ፍርድ ቤት ለደንበኞች መጉላላት ምክንያት ሊሆን ይችላል ማለት ነው። ስለሆነም የተከበረው ፍርድ ቤት ደንበኞቼ አስበው የፈጸሙት ምንም አይነት ባለጉዳይን የማጉላላት ስራ የለም ማለት ነው። ስለሆነም ይህንን መነሻ በማድረግ ደንበኞቼ የፈጸሙ የተባለው ድርጊት የወንጀል ሕግ አንቀጽ 420 ንዑስ አንቀጽ 2 ሊያቋቁም የሚችል ፍሬ ሀሳብ አለመሆኑን መገንዘብ ይቻላል። በመጨረሻም የምናነሳው የተከበረው ፍርድ ቤት ከሳሽ የፌዴራል አቃቢ ሕግ ሲያቀርቡት እንደነበረው ደንበኞቼ የበጀት ሽግሽግ አድርገው ወደ ውጭ ሀገር ጉዞ ሊያደርጉ የነበረ መሆኑን ያልተገባ ድርጊት አድርገው ሲያቀርብ ተስተውሏል። ይህንንም መነሻ አድርገን የምናቀርበው መከራከሪያ የሚሆነው ደንበኞቼ በመስሪያ ቤት ውስጥ የሚታየውን ያልተገባ የደንበኛ መጉላላት ምክንያት የሆኑትን ፍሬ ሀሳቦች ከጥንስሱ ወይም ከመነሻው
ሊያደርግ የሚችል ምርጥ ተመክሮችን ቀምሮ ለማምጣት ከሰለጠኑት ዓለማት የልምድ ልውውጥ ሊያደርግ ወይም ለማድረግ የሚያስችል ጉዞ ነው እንጂ የተከበረው ፍርድ ቤት ከሳሽ የፌዴራል አቃቤ ሕግ እንደሚሉት ያልተገባ ድርጊት ሊሆን የሚችልበት ምንም አይነት የህግ አግባብ የለም ማለት ነው የተከበረው ፍርድ ቤት። በመጨረሻም የምናቀርበው ማጠቃለያችን የተከበረው ፍርድ ቤት ከላይ በቀረቡት የህግና የፍሬ ነገር ክርክሮች መነሻነት ደንበኞቼ በተከሰሱበት የወንጀል ህግ አንቀጽ 420 ንዑስ አንቀጽ 2 መሰረት ጥፋተኛ ሊባሉበት የሚችል ምንም አይነት የህግም ሆነ የማስረጃ መሰረት የሌለ በሆኑ በነፃ እንዲሰናበቱ ስንል በማክበር እናመለክታለን። ቀጥለን ሶስተኛ ተከሳሽ የክርክር ማቆሚያ ካሉት የእርስዎን ክርክር እንሰማለን። የተከበረው ፍርድ ቤት በእርግጥ ተቋሙ ብዙ ቅሬታዎች ይመጡበታል እና ለዛ ደግሞ መፍትሄ በማፈላለግ ውሳኔ እንዲያገኙ አድርጌያለሁ። እነዚህ ግለሰቦች ደግሞ ወር ባልሞላ ጊዜ ውስጥ መጥተው ቅሬታቸውን አቀረቡ። እኔ ደግሞ መፍትሄ በማፈላለግ ላይ ነበርኩኝ። ደግሞ መጠየቅ ካለባቸው እነሱ እንጂ እኔ ለምን እጠየቃለሁ? በዚህ መሰረት ክርክሩ ተጠናቋል። ፍርድ ቤቱ መዝገቡን መርምሮ ተገቢ የሚለውን ፍርድ ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ውሳኔ ሰጥቷል። ውሳኔ እናሰማለን። ረዘም ስለሚል የፍርድ ግልባጩን ወስዳችሁ ማየት ትችላላችሁ። የፍርድ ቤቱን አቋም ብቻ በአጭሩ ፍርድ ቤቱ ይገልጻል። እንግዲህ ጥፋተኛ የተባላችሁበት የህግ አንቀጽ የወንጀል ህግ ቁጥር አንቀጽ 422ን በመተላለፍ ነው። በዚህ አንቀጽ ድንጋጌ መሰረት ማንኛውም የመንግስት ሰራተኛ የስራ ግዴታ ተግባሩን በአግባቡ ሳይፈጸም በመቅረቱ ምክንያት በመንግስት፣ በህዝብ ወይም በግለሰቦች ላይ ጉዳት አድርሶ ከተገኘ በኃላፊነት እንደሚያስጠይቅ በህጉ ገጸ ንባብ ላይ በግልጽ ተመልክቷል። እንግዲህ አቃቤ ህግ ባቀረባቸው ምስክሮች በእርግጥም እናንተ በምትመሩት ተቋም ላይ ከፍተኛ የሆነ የባለጉዳይ መጉላላት ያለ ስለመሆኑ፣ የተቋሙን ስራ ለመስራት አስፈላጊ የሆኑ ግብዓቶች በጊዜው እንደማይሟሉና እነዚህም ለባለጉዳይ መጉላላት ምክንያት የሆኑ ስለመሆኑ አስረድተዋል። በቀረቡት የሰነድ ማስረጃዎችም ተቋሙ በዚህ ዓመት ውስጥ ስራውን ለማከናወን አስፈላጊ የሆነው በጀት የተበጀተለት ስለመሆኑ የቀረበው ማስረጃ ያስረዳል። እንግዲህ ባቀረባችሁት የመከላከያ ማስረጃ የፍርድ ቤት የሚጠብቀው ስራችንን በአግባቡ ተወጥተናል፣ በመንግስት፣ በህዝብ፣ በግለሰቦች ላይ ያደረሰነው ጉዳት የለም፣ ወይም ደግሞ የተፈጠረው የባለጉዳይ መጉላላት የተፈጠረው በከፍተኛ የሆነ የስራ እጥረትና የበጀት እጥረት ምክንያት ነው ወይም ደግሞ የሰው ኃይል እጥረት ነው በሚል የተከራከራችሁ ቢሆንም በዚህ አግባብ የሰው ኃይል ወይም የበጀት እጥረት ያለባችሁ ስለመሆኑ ያቀረባችሁት መከላከያ አያስረዳም። ጠቅለል ሲል ግን የፍርድ ቤት እየተረዳው በእርግጥም የስራ ኃላፊነታችሁን በአግባቡ ባለመወጣታችሁ ምክንያት ወደ እናንተ ተቋም ለአገልግሎት የሚመጡ ሰዎች በከፍተኛ ሁኔታ እንደሚጉላሉ፣ አንድ አቤቱታ መፍትሄ ለማግኘት ቢያንስ ከሶስት ወር ጊዜ በላይ እንደሚወስድበት፣ በአንድ በኩል የተቋሙ የቢፒአር ሰነድ አንድን ጉዳይ በተቋም ውስጥ የሚሰራ ረጅም ጊዜ የሚወስደውን ስራ ለመስራት እንኳን አንድ ሰዓት በቂ እንደሆነ ነው የሚያሳየው። ነገር ግን አንድ ተራ አቤቱታን እንኳን ለመስራት ከሶስት ወር በላይ የሚወስድባችሁ መሆኑንና በዚህ ምክንያት ከፍተኛ የሆነ የስራ መጉላላት ያለ ስለመሆኑ ፍርድ ቤቱ ተገንዝቧል። ከዛ በተጨማሪ ለተቋሙ ስራዎች ቅድሚያ በመስጠት ስራው መሰራት ሲገባ ከፍተኛ የሆነ የስራ መጉላላት፣ የስራ ክፍተት መኖሩ እየታወቀ የበጀት ሽግሽግ ተደርጎ የውጭ ጉዞ ለማድረግ መታቀዱ በራሱ ስራው በአግባቡ እየተሰራ ለመሆኑ የሚያሳይ ሆኖ ፍርድ ቤቱ አግኝቶታል። ሶስተኛ ተከሳሽም በተመሳሳይ ሁኔታ በተቋሙ ውስጥ የስራ ግድፈቶች እያሉ ስራ በአግባቡ እየተሰራ ለመሆኑ እየታወቀ ለሚመለከተው አካል በማመልከት ተገቢው እርምጃ እንዲወሰድ የውሳኔ ሀሳብ በማቅረብ ጭምር ስራዎትን በአግባቡ መወጣት ሲገባዎት ይህንን የስራ ኃላፊነቶትን መወጣት ባለመቻለዎት ምክንያት የተቋሙ ችግሮች እንዲቀጥሉ ምክንያት ሆነዋል። ስለዚህ አንደኛ ስራችሁን በአግባቡ ባለመወጣታችሁ ምክንያት መሰረታዊ የሆነው የመንግስት ስራ ተበድሏል። ሁለተኛ ማህበረሰቡ ለተቋሙ ያለውን አመለካከት ቀይራችኋል። ማህበረሰቡ እዛ መስሪያ ቤት ስራ አይሰራም፣ አገልግሎት አታገኝም። ስለዚህ ማህበረሰቡ ሌሎች አማራጮችን እንዲወስድ የሚገፋ ተግባር ነው። በተግባር ደግሞ በትክክል የእናንተን አገልግሎት ለመጠየቅ የመጡ ተበዳዮች በአጭር ጊዜ መፍትሄ ያልሰጣችኋቸው በመሆኑ ምክንያት
ጉዳት ደርሶባቸዋል። ስለዚህ በአጠቃላይ ባቀረባችሁት የመከላከያ ማስረጃ በአቃቢ ሕግ በኩል የቀረበውን ክስና ማስረጃ ማስተባበል ባለመቻላችሁ ተከሳችሁ በቀረበባችሁ የወንጀል ሕግ ቁጥር አንቀጽ 422 ስር ጥፋተኛ ናችሁ ሲል ፍርድ ቤቱ ውሳኔ ሰጥቷል። ስለዚህ የቅጣት አስተያየት እንሰማለን። በመጀመሪያ የቅጣት አስተያየት የሚሰጡት አቃቢ ሕግ ይሆናል። የወንጀሉ ድርጊት ከፍተኛ ተብሎ እንዲመደብና ሌሎችን የሚያስተምር ተከሳሾችንም የሚያርም በቂ ቅጣት እንዲጣል ነው። በተከሳሾች ላይ የምናቀርበው የተለየ የማክበጃም ሆነ የማቅለያ ምክንያቶች የሉንም። የተከበረው ፍርድ ቤት የአንደኛና የሁለተኛ ተከሳሾች ጠበቃ የቅጣት አስተያየቶትን ያቀርቡ። እናመሰግናለን የተከበረው ችሎት። በዋነኝነት ሁለቱም ደንበኞች የተከበረው ፍርድ ቤት ከዚህ ቀደም የጥፋተኝነት ሪከርድ የሌለባቸውና በምንም አይነት የወንጀል ክስ ተከሰውም ሆነ ተፈርዶባቸው የማያውቅ መሆኑን በአንደኛነት የምናቀርበው የቅጣት ማቅለያ ነው። ሌላው የተከበረው ፍርድ ቤት በሁለተኛ ደረጃ የምናቀርበው የቅጣት ማቅለያ የሚሆነው ደንበኞቼ የግል ተበዳይ ተብለው የቀረቡት ሁለቱንም ሰዎች ይሄ ክስ ከቀረበ በኋላ ጉዳያቸው እልባት እንዲያገኝ እስከ መጨረሻው ድረስ አብረዋቸው የነበሩ መሆኑን መነሻ በማድረግ የተከበረው ፍርድ ቤት ደንበኞቼ በእውነት የተጸጸቱ ስለመሆኑ ማረጋገጥ የሚችል ፍሬ ሀሳብ በመሆኑ ይሄ በሁለተኛነት የቅጣት ማቅለያ ተደርጎ እንዲያዝልን እናመለክታለን። በሶስተኛ ደረጃ የምናመለክተው የተከበረው ፍርድ ቤት ሁለቱም ደንበኞቼ የቤተሰብ አስተዳዳሪዎች መሆናቸውና በተለይም ሁለተኛ ተከሳሽ በስራቸው የሚተዳደሩ 8 ቤተሰቦች ያሉና አዛውንት እናት ያላቸው መሆኑን መነሻ በማድረግ የተከበረው ፍርድ ቤት ቅጣቱን አቅልሎ እንዲወስን ስንል በማክበር እናመለክታለን። ሶስተኛ ተከሳሽ የቅጣት አስተያየቶትን ያቅርቡ። ያው ካቀረብኩት መረጃ መሰረት ብዙ እንትኖችን ፈጽሜያለሁ፣ ብዙ ነገሮችን ሰርቻለሁ እና በዚህ ላይ ደግሞ የሶስት ልጆች አባትና በጣም የምወዳት ሚስት ስላለች በነፃ እንዲያሰናብተኝ። ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት አዳምጧል። የቅጣት ውሳኔ እንሰጣለን። እስከዛ አረፍ ይበሉ። እሺ፣ ፍርድ ቤቱ የቅጣት ውሳኔ ሰጥቷል። የቅጣት ውሳኔ እናሰማለን። ተከሳሹ ጥፋተኛ የተባላችሁበት የሕግ አንቀጽ በተለይ ከባድ ጉዳት በደረሰ ጊዜ በሕግ ውስጥ ከተመለከተው የቀላል እስራት ጣሪያ ድረስ ሄዶ መቅጣት እንደሚቻል ይደነግጋል። የቀላል እስራት ጣሪያ 3 ዓመት መሆኑ ይታወቃል። በዚህ መሰረት ግራ ቀኛችሁ ባቀረባችሁት የቅጣት አስተያየት በተለይም የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ቁጥር 2 መሰረት ለወንጀሉ ደረጃ በመስጠትና ግራ ቀኛችሁ ያቀረባችሁትን የቅጣት ማቅለያዎች ከግምት በማስገባት አንደኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ1 ዓመት ከ6 ወር ቀላል እስራት፣ ሁለተኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ1 ዓመት ከ6 ወር ቀላል እስራት፣ ሶስተኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ1 ዓመት ቀላል እስራት እንዲቀጡ ፍርድ ቤቱ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለሳል።